ውድ የፈታ ቤተሰቦች የከበረ ሰላምታችን በያላችሁበት ይድረሳችሁ። ለተሰኞ የምሽት መረጃ ነው ብለናል። እንደተለመደው መረጃውን በቅድሚያ በማስተዋወቅ እንጀምር። በህይወታቸው ዙሪያ የተወሰነ ማብራሪያዎችን የሰጡት የቀድሞ የህዝብ ተወካዮች ምክር ቤት አባሉ አቶ አባዱላ ገመዳ የተወሰኑ የፖለቲካ ህይወታቸውን በመነካካት ገርፈው አባረሩኝ ሲሉም የአንድ ወቅት ህይወት አጋጣሚያቸውን አጋርተዋል። ጥንቅራችን ከሚያደርሳችሁ መረጃዎች መካከል አንዱ ነው። የአሜሪካ የኮንግረስ አባል የሆነችው ትውልደ ሶማሊያዊቷ አወዛጋቢዋ ኢልሃን ኦማር አነጋጋሪ የኢትዮ ሶማሌላንድ ስምምነት ዙሪያ ባደረገችው ንግግር ሁለት ወሳኝ ጉዳዮችን አንስታ በኢትዮጵያ ላይ ጠበቅ ያለ የፖለቲካ ዛቻዋን አሰምታለች። ከሁለቱ ሀሳቦቿ አንደኛው ክፉኛ አስተችቷታል። እኛም ከዚሁ ጋር በተያያዘ የምናደርሳችሁ መረጃ ይኖራል። እናት ፓርቲ ከፍተኛ አመራር ታስረዋል ብለዋል። አመራሩ ከአማራ ክልል ወደ አዲስ አበባ እንዲዘዋወሩ ተደርጎ መታሰራቸው ተሰምቷል። መረጃው ዝርዝር አለው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመነጠል በትግራይ ክልል መንበረ ሰላማ መስራችነት በዋነኛነት የሚጠቀሱት አባ ሰረቀ ብርሃን ወልደ ሳሙኤል ሰንበትን ብሎም ሌሎች በቤተ ክርስቲያኒቱ አስተምሮ መሰረት በደማቅ የሚከበሩ በዓላትን አናከብርም ማለታቸው እያነጋገረ ነው። አባ ሰረቀ ብርሃን በዓላቱን ብሎም የቤተ ክርስቲያኗን አስተምሮ በ14ኛው ክፍለ ዘመን የተጫነብን ነው ሲሉ ተናግረዋል። ሙሉ መረጃውን ይዘነዋል። አዲስ አበባ በመኮሮኒ ውስጥ ካናቢስ ደብቆ እስረኛ ለመጠየቅ ወደ ፖሊስ ጣቢያ ሄደው ግለሰብ ተይዟል። ጉዳዩ ፈገግታ የጫር ወንጀል ሆኗል። እንመለከተዋለን። የአትሌት ደራርቱን አንድ አነጋጋሪ ንግግር ብዙዎች እየተመለከቱት ይገኛሉ። አገርና ብሔርን የተመለከተ ጥያቄ ደራርቱ ዛሬ አነጋጋሪ አድርጓታል። ለቀረበላት ጥያቄ የሰጠችውን መልስ ከኛ ይሰማሉ። የትግራይ ከተማ ድግስ ከለከለች። ረሃብና ድርቅ ባለበት ቅጥ ያለፈ ድግስ ደጋሽ እቀጣለሁ ያለችው ውቅሮ ናት። ጉዳዩን ባጭሩ እናደርሳለን። መንግስት ከሶማሊላንድ ጋር ከተፈራረሙ ስምምነት በተጨማሪ ሁለት ወደቦችን በአማራጭነት ለመጠቀም ድርድር ላይ መሆኑ ተሰምቷል። አንደኛው ወደብ በቀናት ውስጥ ስራ ይጀምራል ተብሏል። ሙሉ መረጃውን ይዘነዋል። የሶማሊያውያን የጋራ ፍርሃት በጥናት ታወቀ። ምን ያስፈራቸዋል? አንድ የጥናት ውጤት የጨለፈ መረጃ አለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አብሮነታችሁን እየገለጻችሁ እስከ ጥንቅራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝሮቹ ስናልፍ የምስራች አልሳም ፕሮፐርቲስ በመሃል ሜክሲኮ ለሚያስገነባው አራተኛ መንደር ሽያጭ ጀመረ። አልሳም ከዚህ ቀደም በቦሌሊና አፓርትመንት፣ በካሳንቺስ ሳኩር እና በሜክሲኮ አልሳም ቁጥር አንድ አፓርትመንትን በፍጥነት ገንብቶ አስረክቧል። አሁን ደግሞ በዚሁ መሃል ሜክሲኮ የአራተኛው መንደር ሽያጭ ከልዩ የበዓል ቅናሽ ጋር ጀምሯል። ቅድሚያ 15% ከ2.1 ሚሊዮን ጀምሮ በመክፈል ቀሪውን በሁለት ዓመት ከስድስት ወር ጊዜ ማጠናቀቅ ይችላሉ። ቤቶን ከ24 እስከ 30 ወራት ድረስ በሙሉ ግንባታ ይረከባሉ። ስልክ 0986442900። አልሳም ፍጥነትና ውበት መለያው ነው። አልሳም የታማኝ እጆች ውጤት። ገርፎ አባረሩኝ አባዱላ። የቀድሞው የኦህዴድ አመራር የህዝብ ተወካዮች አፈ ጉባኤና በአሁኑ ሰዓት ደግሞ በጡረታ ላይ ሆኖ የራሳቸውን የበጎ አድራጎት ድርጅት አቋቁመው እየሰሩ ያሉት አባዱላ ገመዳ ገርፎ አባረሩኝ ሲሉ ተናግረዋል። ከሰይፉ ሾው ጋር በነበራቸው ቆይታ ስለ ቤተሰባቸው ሁኔታና ስላሳለፉት ፖለቲካ የተወሰነ የትዝታ ምልከታን በምልሰት የቃኙት አቶ አባዱላ በተለይ ከሃይማኖት ጋር በተያያዘ በዘመነ ደርግ ፈጣሪ የለም ሲባል በህይወታቸው እሳቸውም ያንኑ መስመር ተከትለው ፈጣሪ የለም እንዳይሉ ያደረጓቸው ሁለት መሰረታዊ ነገሮች እንደነበሩም አስታውሰዋል። አንደኛው ከኦርቶዶክስ ቤተ ክርስቲያን ጋር የሚያያዝ ሲሆን፣ ሌላኛው ደግሞ ከፕሮቴስታንት ሃይማኖት ጋር የሚያያዝ መሆኑን ነው አባዱላ ያብራሩት። ትውልዳቸው በአርሲ ሄጤሳ በተባለ ቦታ መሆኑን ያብራሩት አባዱላ አባታቸው ስለ ሃይማኖት እውቀቱ ባይኖራቸውም ቄስም ባይሆኑም በዚያው በአርሲ ሄጤሳ ቦሩ ገብርኤል ቤተ ክርስቲያን ያሰሩ መሆኑን በዚሁ ቃለ ምልልሳቸው ተናግረዋል። በደርግ ዘመን የነበረው እምነት አለመኖር ሃይማኖትን የመካድ ነገር በትንሹም ቢሆን ወደ እኛ ተጋብቶም ነበር። ሆኖም እኔ እግዚአብሔር የለም ብዬ አላውቅም። ለዚህ ደግሞ በጎ ተጽዕኖ ያደረጉብኝ ሁለት ምክንያቶች አሉ ያሉት አቶ አባዱላ እኔ የተወለድኩበት አርሲ ሄጤሳ ቦሩ የሆሩ ገብርኤልን ያቋቋመውና የሰራው አባቴ ነው። አባቴ ተማሪ አይደለም፣ ቄስም አይደለም፣ ግን ደግሞ የቦሩ ገብርኤልን ሰርቷል። ቤተሰቦቻችንም እዚያው ነው የሚቀበሩት ያሉት አባዱላ አከል አድርገውም ከዚህ ውጭ እኔም ብሆን እድሜ ከፍ ብሎ 7ና 8 ዓመት ላይ በደረስኩበት ወቅት በትውልድ መንደሬ ቦሮ አካባቢ በአንድ አሮጌ ግቢ ውስጥ የፕሮቴስታንት ጸሎት ቤት ነበር። እኛም እዛ እየሄድን ስብከት እንሰማ ነበር። እናም አንድ ሁለት ቀን እዚህ ጸሎት ቤት እየሄድኩ እዚህ ምን ትሰራለህ ተብዬ ተገርፌ ወጥቻለሁ። ሁልጊዜ ተው የተባልከው ነገር ከውስጥ ስለማይጠፋ እኔም ያኔ በውስጤ ተቀርጾ ነበር የቀረው። እናም የአባቴና የዚያ ጸሎት ቤት ጉዳይ በሕይወቴ በጎ ተጽዕኖ ነበራቸው። በመሆኑም በጊዜው እንደነበረው እኔ እግዚአብሔር የለም አላልኩም ያሉት አባዱላ ከዚህ ውጪም በስራ ዓለም በአማራ ክልልና በትግራይ ያሳለፏቸው ጊዜያት
ከህዝብ ሃይማኖተኝነት ጋር በተያያዘ በጎ ተጽዕኖ ያሳደረባቸው መሆኑን ያብራሩት። ከዚህ ውጪ በአማራ ክልል በተለይ በአርማጭሆና እንደዚሁም በትግራይ ነበረኝም ቆይታ በሕይወት ሃይማኖት ቦታ እንዲኖረው በጎ ተጽዕኖ ነበረው ሲሉ ነው የተናገሩት። እኔ በጣም የምወደው ወታደር የነበርኩበትን ዘመን ነው። ከሕይወቴ ወርቃማ ጊዜ ብዬ የምጠራው ግን በኦሮሚያ የነበርኩበትን 5 ዓመታት ነው። ይህን ነገር ሳላሳካው ነው ስልጣን የለቀኩት የምለው ነገር የለም። በጊዜ ሁኔታው የፈቀደልኝን ሁሉ አድርጌያለሁ። ነገር ግን በወቅቱ አቅም ያልፈቀደልኝን ነገር ባለማድረጌ ግን አሁን አልቆጭበትም ሲሉም ነው አባዱ ላይ ተናገሩ። በቀጣይ ርዕሳችን የኮንግረስ አባሏ ዛቻ። በአሜሪካ ኮንግረስ የሚኒሶታ ወኪል ከሆኑት መካከል አንዷ የሆነችው ትውልደ ሶማሊያዊቷ ኢልሃን ኦማር በቅርብ የተፈጠረውን የኢትዮ ሶማሊያ ውጥረት ተከትሎ በዚያው በአሜሪካ ላሉ የሶማሊያ ማህበረሰብ ባደረገችው ንግግር እኔ በኮንግረስ ውስጥ እስካለው ድረስ ማንም የሶማሊያ ሉዓላዊ ግዛት አይደፍርም ስትል ተናግራለች። አወዛጋቢዋ ኢልሃን ኦማር የሶማሊያ ሉዓላዊነት ለድርድር የሚቀርብ አይደለም ስትል የተናገረች ሲሆን ስለ ሶማሊያ ሉዓላዊነትና የግዛት አንድነት የሶማሊያ ዲያስፖራ በእጅጉ እያሳሰበው መሆኑንም አክላለች። በኢትዮ ሶማሊያ ጦርነት ወቅት አባቷ ኢትዮጵያ የዘመቱት የኮንግረስ አባሏ ኢልሃን ኦማር የአሜሪካ መንግስት የሶማሊያ ግዛት እንዲደፈር ይሁንታውን አይሰጥም ያለች ሲሆን የአሁኑ የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድም ቢሆኑ የሶማሊያን አንድነት ለመጠበቅ እያደረጉት ያለውን ጥረት አደንቃለሁም ብላለች። ኢልሃን ኦማር ከዚሁ ከኢትዮ ሶማሊያ ውጥረት ጋር በተያያዘ የሚያነሳቸው አንድ ነጥብ ክፉኛ አስተችቷታል። ይኸውም አደገኛ ነው የተባለለት ሀሳቧ ታላቋን ሶማሊያ በወረራውን እናደርጋለን የሚለው የዚያድ ባሬ ዘመን አስተሳሰብ ነው። ኢልሃን ኦማር በዚሁ ንግግሯም በተለያዩ ግዛቶች የሚገኙ ሶማሊያውያን አንድ የሚሆኑበት ጊዜ ይመጣል በማለት የደም አፋሳሹን የቀድሞ የሶማሊያ ፕሬዚዳንት ዚያድ ባሬን አስተሳሰብ በንግግሯ ማካተቷ ግን ክፉኛ አስተችቷታል። ይህም በኢትዮጵያ በኬንያና በጅቡቲ ያሉ የሶማሌ ተወላጆችን ባካተተ መልኩ አንዲት ታላቅ የሶማሊያ ግዛትን መሰረታለሁ ብሎ በመነሳት በ1960ዎቹ መጨረሻ ላይ ከኢትዮጵያ ጋር ከፍተኛ ደም አፋሳሽ ወደሆነ ጦርነት ውስጥ የገባው የቀድሞ የሀገሪቱ መሪ ዚያድ ባሬ አስተሳሰብ ነው። የአይነቱን የተስፋፊነት አስተሳሰብ ኢትዮጵያ ብቻ ሳትሆን ኬንያና ጅቡቲም ሳይቀር በስጋት የሚመለከቱት ነው። በዚያው በኢትዮ ሶማሊያ ጦርነት ወቅት ለሀገራቸው ተሰልፈው ኢትዮጵያ ላይ ከዘመቱት የዚያድ ባሬ ጦር አዛዥ ከሆኑት አባቷ ኦማር መሐመድ የተወለደችው ኢልሃን ኦማር ይኸው የሶማሊያን የቀድሞ የተስፋፊነት እንቅስቃሴን በሚያነሳሳ መልኩ ያደረገችው ንግግር ግን በበርካቶች ዘንድ ክፉኛ አስተችቷታል። ኢልሃን ኦማር አሜሪካ የገባችው ሶማሊያ እንደ ሀገር መቆም ተስኗት ከፈራረሰች በኋላ ነበር። ኢትዮ ኬንያና ሶማሊያ በሚዋሰኑበት የዳዳቤ ስደተኞች መጠለያ ጣቢያ ቤተሰቦቿ ከገቡ በኋላ ነበር በተባበሩት መንግስታት የስደተኞች ኮሚሽን በኩል ቤተሰቦቿ ወደ አሜሪካ ሲጓዙ እሷም በዚያው አሜሪካ የዜግነትን ያገኘችው። አባቷ ኦማር መሐመድ በብዙ የምትተችበት የህይወት ክፍሏ እንደተጠበቀ ሆኖ የስደተኝነትና የጥቁርነትን ፈተና በመጋፈጥ በአሜሪካ በቶማስ ኤዲሰን ሃይ ስኩል ውስጥ አልፋ በኖርዝ ዳኮታ ስቴት ዩኒቨርሲቲ ውስጥ በፖለቲካል ሳይንስና ዓለም አቀፍ ጥናት የመጀመሪያ ዲግሪዋን አግኝታ ህይወቷ የፖለቲካውን መስመር እንዲይዝ በማድረጓ ትደነቃለች። በዲሞክራሲ ዙሪያ በአናሳ ማህበረሰብ መገፋት ላይ አጥብቃ ድምጿን የምታሰማው ኢልሃን ኦማር ሴቶች ላይ፣ ጥቁሮች ላይ፣ ሙስሊሞች ላይ ትኩረት አቅጣጫዋን አድርጋ በመስራት ትታወቃለች። በስብሰባዎች መካከል የምትሰጣቸው አስተያየቶች፣ የንግግር ብቃቷ፣ የማሳመን ችሎታዋ፣ በራስ መተማመኗ ደረጃ የብዙ ሰዎችን ትኩረት መሳብ በመቻሉ የአሜሪካ ኮንግረስ አባል እስከመሆንም ደርሳለች። ኢልሃን ኦማር በሚኒሶታ እንደ አውሮፓውያን አቆጣጠር በ2018 ፊፍዝ ኮንግሬሽናል ዲስትሪክት በሚባለው የዲሞክራቲክ ፓርቲን በመወከል የኮንግረሱ አባል ብትሆንም በአንዳንድ በምትሰጣቸው አስተያየቶች ከኮንግረሱ ትባረር እስከ መባልም ደርሳ ነበር። በቀጣይ መረጃ የከፍተኛ አመራሩ እስር። የእናት ፓርቲ ከፍተኛ አመራር የሆኑት ደርበው ንጉሴ መታሰራቸው ተሰምቷል። የእናት ፓርቲ ከፍተኛ አመራር እንዲሁም የወልዲያ ማስተባበሪያ ተጠሪ የሆኑት ደርበው ንጉሴ ቅዳሜ ጥር 18 2016 ዓ.ም ከወልዲያ አዲስ አበባ እንዲዘዋወሩ ከተደረገ በኋላ ሜክሲኮ አደባባይ በሚገኝ የፌዴራል ፖሊስ እስር ቤት መታሰሩ ተሰምቷል። የእናት ፓርቲ ከፍተኛ አመራርና የላዕላይ ምክር ቤት አባል እንዲሁም የወልዲያ ማስተባበሪያ ተጠሪ የሆኑትን ዶክተር ደርበውን እስር እናት ፓርቲ በቅርበት እየተከታተለ መሆኑን ገልጿል። ከአንድ ወር በፊት እንዲሁ የፓርቲው ከፍተኛ አመራር መታሰራቸው ተዘግቧል። በቀጣይ መረጃ ከሰላም የራቀው መንበረ ሰላማ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመነጠል በትግራይ ክልል መንበረ ሰላማ መስራችነት በዋነኝነት የሚጠቀሱት አባ ሰረቀ ብርሃን ወልደ ሳሙኤል ሰንበትን ብሎም ሌሎች በቤተ ክርስቲያኒቱ አስተምሮ መሰረት በደማቅ የሚከበሩ በዓላትን አናከብርም ማለታቸው እያነጋገረ ነው። አባ ሰረቀ ብርሃን በዓላቱን ብሎም የቤተ ክርስቲያኗን አስተምሮ በ14ኛው ክፍለ ዘመን የተጫነብን ነው ሲሉ ተናግረዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሴን አግልያለሁ በሚል በትግራይ ክልል የተመሰረተው መንበረ ሰላማ አመሰራረቱ ከመንፈሳዊ ይልቅ ፖለቲካዊ መሆኑ ይነገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በሰሜኑ ጦርነት ወቅት እንደ መንፈሳዊ አባት በወንድማማቾች መሃል የተነሳውን ጦርነት አለማውገዛቸው እንዲሁም በዚሁ ሂደት በተፈጠረው ክፍተት መንበረ ሰላማ ተመስርቷል።
መንበረ ሰላማ በፖለቲካው ተጽዕኖ የሚገኝ እንደሆነ ሲነገር ቢቆይም አሁን አሁን እየሄደበት ያለው መንገድ ከቤተ ክርስቲያኒቱ አስተምሮ ውጪ መሆኑ ሌላ ጥያቄ አስነስቶበታል። ብፁዕ ወቅዱስ አቡነ ማትያስ በሰሜኑ ጦርነት ወቅት ለተፈጠሩ ቅያሜዎች አባታዊ ቅርታን በማቅረብ ተፈጥሯል የተባሉ ስህተቶችን እንዲሁም ቅያሜዎችን ለማጥራት ሲጥሩ ቆይተዋል። ከቤተ ክርስቲያኒቱ ዋነኛ አስተምሮ ይቅር ባይነት እንዲሁም መንበረ ሰላማ ማለትም የሰላምና እርቅ መገኛነት ፍጹም ርቀው ጠብን እየሰበኩ የሚገኙት የመንበረ ሰላማ መስራቹ አባ ሰረቀ ብርሃን በኢትዮጵያ ክርስትና ውስጥ ትልቁን ማገር ያደላደለውን የትግራይ ሕዝብን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚያርቅ አሳዛኝ ስራ ተጠምደዋል። ሰንበትን ሽረውና የቤተ ክርስቲያኗን አስተምሮ ክደው ሕዝበ ክርስቲያኑን የመለያየት እኩይ ተግባር ላይ በርትተዋል። በቤተ ክርስቲያኗ ምዕመናት መካከል ፖለቲካው በወለደው ትኩሳት የተፈጠረውን መቃቀር በቤተ ክርስቲያኗ ዋነኛ አስተምሮ ይቅር ባይነት እንደ መፍታት አሁንም በፖለቲካው ገበያ መንፈሳዊት እየተመነዘረ ሕዝቡ እየተለያየ መሆኑ በታሪክ አጋጣሚ እጅግ አሳዛኝ ክስተት ሆኗል። በቀጣይ መረጃ አዲስ አበባ በመኮሮኒ ውስጥ ካናቢስ ደብቆ እስረኛ ለመጠየቅ የሄደው ግለሰብ ተያዘ። በምግብ ውስጥ አደንዛዥ እጽ ደብቆ ተጠርጣሪ ለመጠየቅ ወደ ፖሊስ ጣቢያ የሄደው ግለሰብ በቁጥጥር ስር ዋለ። ግለሰቡ ካናቢስ የተባለውን አደንዛዥ እጽ ይዞ በወንጀል ተጠርጥሮ የታሰረ ጓደኛውን ለመጠየቅ የሄደው ወደ ቦሌ ክፍለ ከተማ ፖሊስ መምሪያ ነበር። ከክፍለ ከተማ ፖሊስ መምሪያ የተገኘው መረጃ እንደሚያመለክተው በወንጀል ተጠርጥሮ የታሰረ ጓደኛውን ለመጠየቅ ምግብ ይዞለት የሄደው ይኸው ተጠርጣሪ ከድፍረትም ድፍረት የሚያሰኝ ተግባር ነበር የፈጸመው። በወቅቱ በሳህን የተቋጠረው ምግብ እንጀራ ፍርፍር በመኮሮኒ ነበር። በነዚያ የመኮሮኒ ቀዳዳዎች ውስጥ የሚያብለጨልጩ ነገሮች ተወታትፈዋል። ምግቡን ፈትሸው የሚያስገቡት የፖሊስ አባላት ባዩት ነገር ተጠራጥረዋል። ምግቡ ተዘርግፎ ሲፈተሽ ብዛት 51 የመኮሮኒ ፍሬዎች በተጠቀለሉ የአልሙኒየም ወረቀቶች አባብጠዋል። ወረቀቶቹን በመፍታት ለማየት ሲሞከርም ካናቢስ የተባለው አደንዛዥ ሆኖ ተገኝቷል። ግለሰቡ ከዚህ በፊት በወንጀል ድርጊት ተጠርጥሮ በዚያው ፖሊስ መምሪያ ታስሮ እንደነበረ የተገለጸ ሲሆን ድፍረት በተሞላበት ሁኔታ አደንዛዥ እጹን በምግብ ውስጥ ደብቆ ወደ ተጠርጣሪ ማቆያ ቤት ለማስገባት የሞከረው ጠያቂ ሰዎች የሚበዙበትን ሰዓት በማጥናትና የፖሊስ አባላት በዚያ ሰዓት ሊዘናጉ ይችላሉ ብሎ በማሰብ መሆኑን ታውቋል። በፈጸመው ወንጀል የምርመራ መዝገብ ተደራጅቶበት ጉዳዩ በፍርድ ቤት እየታየ ይገኛል። በቀጣይ መረጃ የደራርቱ አነጋጋሪ መልስ። ኦሮሞን ጠልተ ኢትዮጵያዊ ኢትዮጵያን ጠልተ ኦሮሞ መሆን አትችልም። ጀግናው አትሌት ደራርቱ ቱሉ በገመዳ ሾው። አትሌት ደራርቱ ቱሉ ከሰሞኑ ገመዳ በሚሰኝ ሾው ላይ ቀርባ ለአንድ ጥያቄ የሰጠችው መልስ በማህበራዊ ሚዲያ ብዙዎች እየተቀባበሉት ይገኛሉ። የፕሮግራሙ አቅራቢ ሰዎች ኦሮሞ መሆን ኢትዮጵያን መጥላት እንዲሁም ብሔራቸውን መውደድ ኢትዮጵያዊነትን መጥላት ነው ብለው ያስባሉ። ይህንን እንዴት ታየዋለሽ ሲል ላቀረበላት ጥያቄ ደራርቱ ስትመልስ ኦሮሞነትን መርጬ አይደለም ያገኘሁት፣ ፈጣሪ ኦሮሞ አድርጎ ፈጥሮኛል። ኢትዮጵያዊ ደግሞ ነኝ። ይህ እውነታ ነው። ኦሮሞን ጠልተህ ኢትዮጵያዊ ኢትዮጵያን ጠልተህ ኦሮሞ መሆን አትችልም። ይህ የማያከራክር ነገር ነው። ኦሮሞንም መላው ኢትዮጵያን ህዝብም እወዳለሁ፣ አከብራለሁ። ኦሮሞ መሆን ከኢትዮጵያዊነት ውስጥ ነው ያለው። ይህን ደግሞ መካድና መነጣጠል አትችልም። ራስን ከወደድክ ቤተሰብህን ትወዳለህ። ቤተሰብህን ከወደድክ ማህበረሰብህን ትወዳለህ። ማህበረሰብህን ከወደድክ ህዝብህን ትወዳለህ። ህዝብህን የምትወድ ከሆነ ደግሞ ሀገርህን ትወዳለህ ትመልሳለች። በቀጣይ መረጃ የትግራይ ከተማ ድግስ ከለከለች። ውቅሮ ከመጠን ያለፈ ድግስ ደጋሾችን በህግ እቀጣለሁ አለች። የውቅሮ ከተማ ምክር ቤት ከመጠን በላይ ድግስ ደጋሾችን ለመቅጣት የሚያስችል ህግ አጸደቀ። የውቅሮ ከተማ ምክር ቤት የአራተኛ ዓመት 37ኛ መደበኛ ጉባኤውን ባካሄደበት ወቅት ይህንኑ ህግ ማጽደቁን የትግራይ ምስራቃዊ ዞን ኮሚኒኬሽን ጽህፈት ቤትን ዋቢ አድርጎ ዳጉ ጆርናል አስነብቧል። ምክር ቤቱ በመደበኛ ጉባኤው የጸጥታ ጉዳዮች፣ ስራ አጥነት፣ ድርቅና የንጹህ መጠጥ ውሃ እጥረትን የተመለከቱ ጉዳዮች ላይ ተወያይቷል። ከዚህ በተጨማሪ በከተማዋ ድግስ በሚል ሰበብ ከፍተኛ የሆነ ብክነት እየተስተዋለ ነው የተባለ ሲሆን እነዚህን ችግሮች ለመፍታት ከተማ አስተዳደሩ እንደሚሰራ የውቅሮ ከተማ ከንቲባ አቶ ሙሉ ማሩ ገልጸዋል ያለው ዘገባው፣ ከዚህ በተጨማሪ ህዝብ ከፍተኛ በሆነ ችግር ውስጥ እያለና በድርቅ ወቅት ከመጠን ያለፈ ድግስ የሚደግሱ ሰዎችን በህግ ተጠያቂ ለማድረግ በቂ ዝግጅት ተደርጓል ሲሉ የውቅሮ ከተማ ምክር ቤት አፈ ጉባኤ ወይዘሮ ፈትለወርቅ አበበ መናገራቸውን ያስነበበው። ነገር ግን ቅጣቱ ምንድን ነው ለሚለው ጉዳይ የተገለጸ ነገር የለም። በቀጣይ መረጃችን በመንግስት የተያዙት ሁለት አማራጭ ወደቦች። መንግስት ከሶማሌላንድ ጋር ከተፈራረመው ስምምነት በተጨማሪ ላሙና ታጁራ ወደቦችን በአማራጭነት ለመጠቀም ድርድር እያደረገ መሆኑ ተሰምቷል። በቅርብ ጊዜ ውስጥ በላም ወደብ በኩል የአፈር ማዳበሪያ መግባት ይጀምራል ተብሏል። ከጅቡቲ ወደብ በተጨማሪ የላም ወደብን መጠቀም በቅርብ ጊዜ እንደሚጀመርም ተጠቁሟል። ለዚሁ ስራ የተቋቋመው የቴክኒክ ኮሚቴ በሁለት ሳምንታት ውስጥ የመጨረሻ ስብሰባውን ካደረገ በኋላ በኬንያው ላም ወደብ በኩል የአፈር ማዳበሪያ መግባት ይጀምራል ተብሏል። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ የተቋማቸውን የስድስት ወራት የስራ ክንውን በህዝብ እንደራሴዎች ምክር ቤት ተገኝተው ሲያቀርቡ
ስለ አማራጭ ወደብ አገልግሎቶች ተናግረዋል። ከሶማሊላንድ ጋር የተፈረመውን የመግባቢያ ስምምነት ተከትሎ የቴክኒክ ስራው እየተከናወነ መሆኑን ያነሱት ሚኒስትሩ የራስ ወደብን ከማልማት ባለፈ በጅቡቲ ላይ ጥገኛ ሆኖ የቆየውን የወደብ አገልግሎት አማራጭ የማስፋት ስራም እየተሰራ ነው ብለዋል። የኬንያው ላም ወደብ በቴክኒክ ባለሙያዎች ደረጃ ለረጅም ዓመታት ንግግር ሲደረግ መቆየቱን አንድ የአገር ውስጥ ሚዲያ በዘገባው አመልክቷል። ሚኒስትሩ በዛሬው ዕለት ለፓርላማው እንደተናገሩት አሁን የቀረው የመጨረሻ አንድ የቴክኒክ ኮሚቴ ስብሰባ ብቻ ነው ብለዋል። የሶማሊያን የጋራ ፍርሃት በጥናት ታወቀ። አልሸባብም ኢትዮጵያም አይደሉም። የሰው ልጆች እንደ ግለሰብም እንደ ማህበረሰብም የሚጋሯቸው ነገሮች ብዙ ናቸው። በስነ ባህሪ ጥናት ለሚነሳው ሰው ምን ይፈራል የሚለው ጥያቄ መልሱ ብዙ ነው። አንድ ማህበረሰብ በጋራ ያለው ስጋትና ፍርሃት እንዳየ አካባቢው፣ እንደኖረበት፣ እንደገጠመው፣ እንዳሳለፈው ይለያያል። የማህበረሰቦችን የጋራ የስነ ባህሪ ፍርሃት የሚያጠና አንድ ጥናት ከሰሞኑ ሶማሊያ ላይ ተኩሮ ወጥቷል። ታዲያ በጥናቱ የቼክ ሪፐብሊክ ህዝብና የሶማሊያ ህዝቦች ተመሳሳይ ነገር ስነ ልቦናቸው ላይ ፍርሃት የሚንር መሆኑ በጥናቱ ቀርቧል። አደገኛ የሆነ እባብ በሁለቱ ህዝቦች የጋራ ስነ ልቦና ፍራቻ ይቀሰቅሳል ተብሏል። ጥናቱ ሁሉም የሰው ልጆች አደጋ የሚፈጥርባቸውን ነገር ቀድሞ የመገንዘብ አቅም አላቸው ይላል። እባብን መፍራት የሁሉም የሰው ልጅና ማህበረሰብ የስነ ባህሪ አካል ቢሆንም አንዳንድ ማህበረሰቦች ከሌሎች የተለየ የሚፈሩት ነገር እንዳለ ይነገራል። ከሰሞኑ ይፋ የሆነው ጥናት ዳንኤል ፋይናት በተሰኘ ምሁር የቀረበ ሲሆን 155 የሶማሊያ ዜጎችና 144 የቼክ ሪፐብሊክ ነዋሪዎችን ያካተተ ነበር። ለተሳታፊዎቹ በጠቅላላው 48 የእባብ አይነቶችን እንዲመለከቱ ተደርገዋል። አደገኛ መርዝ አላቸው ከሚባሉ አራት አይነቶች ተከፍለው ለጥናቱ ተሳታፊዎች የቀረቡ ሲሆን ከሁሉ የበለጠ የትኛው ፍርሃት ፈጠረባቸው ለሚለው ጥያቄ የሶማሊያና ቼክ ዜጎች የሚቀራረብ መልስ ሰጥተዋል። ቫይፐር የሚሰኙ አደገኛ መርዝ ያላቸው እባቦች በሁለቱ ማህበረሰቦች በአስፈሪነት የመጀመሪያውን ደረጃ ይዘዋል። እንደ ኮብራና ማምባስ ያሉ የእባብ ዘሮች በደፈናው አስፈሪ ተብለዋል። ታዲያ የሁለቱ ሀገር ዜጎች ተመሳሳይ ቫይፐር የእባብ ዘር ከፍተኛ ፍርሃት እንዴት ፈጠረባቸው ሲባል ቫይፐር የሚሰኘው ዝርያ በሁለቱ ሀገራት ከባቢ የሚገኝና ዜጎቹ በዕለት እንቅስቃሴያቸው ሊገጥማቸው መቻሉ ነው ሲል ጥናቱ ይመልሳል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።